ሰላም የዩቲዩብ ቤተሰቦቼ እንደምሰነበታችሁ ዳዊት ነኝ ከእናንተ ጋር ዛሬ ደግሞ ሌላ አይነት የምግብ አሰራር ይዤላችሁ መጥቻለሁ ቾኮሌት ግሌዝ ኬክ አብረን እንስራ ዱቄት ስኳር የካካኦ ዱቄት ቤኪንግ ፓውደር ጨው ቤኪንግ ሶዳ buttermilk, ቡና ቅቤ ቫኒላ እና እንቁላል እንግዲህ አሁን ምን እናደርገው መጀመሪያ ዱቄታችንን እንነፋለን ጓጓራ እንዳይኖርብን አሁን ሁሉንም ድራይ ኢንግሪዲየንቶች ከስኳሩ በስተቀር ይሄ ቤኪንግ ፓውደሩ ጨው ቤኪንግ ሶዳ እና ኮኮናት አሁን እነኚህ እንነፋቸዋለን ጓጓራ እንዳይፈጥሩብን በኋላ እና ይሄንን እንደዚህ አድርገን እንነፋዋለን በኋላ ጓጓራ እንዳያመጣብን በዚህ እናሳልፈዋለን ይሄ ካካኦ በተለይ ጓጓራ ያኖራል ሁሌ እና ሁሉንም በዚህ ቢያልፍ ሰላም ይሰጠናል በኋላ ምንም ችግር አይፈጠርብንም ማለት ነው አሁን ደግሞ የሚቀጥለው ስቴፕ እንቁላላችንን እዚህ ማሽናችን ውስጥ መጨመር ማለት ነው አሁን እንቁላላችንን እንጨምራለን ቀጥሎ ስኳራችንን እንጨምራለን አሁን ይሄን አንድ ላይ በትንሹ መታ እናደርገዋለን አሁን እንቁላላችንን ትንሽ ከመታን በኋላ ይሄንን የሚቀጥለው ስቴፕ ቀስ እያልን ዱቄታችን የነፋነውን ዱቄት አንድ ላይ ሚክሱን ቀስ እያልን እንጨምራለን ሳናቦን ቀስያን አልብዛ ይቦናል እንደዚህ ቀስያን እንጨምረዋለን አሁን እንዘጋውና ቀስ ብለን አሁን ከዚህ በኋላ ቅቤያችንን ቀለጥ አድርገን እንደዚህ ቀለጥ አድርገን ቅቤያችንን እንደምታዩት እንደዚህ ቀለጥ ያለ እሷን እንጨምራለን በቃ አሁን ደግሞ ሊኩዊዶቹን እንጨምራለን ማለት ነው ቫኒላውንም ጨመርን ቫኒላውን ይሄንን በተርሚልክ ከሌላችሁ አንድ የሻይ ማንኪያ ቪኒገር ወይንም ሎሚ በተርሚልክ ያደርገዋል ቡናችንንም እንጨምራለን ይሄ ቡናችን እዚህ ጋር መጨመረው ኮስተር እንዲያደርጉ እንትኑን የቾኮላቱን ፍሌቨር ከፍ ያደርገዋል አሁን ኬካችን ደረሰ ማለት ነው አሁን መጋገሪያችን ላይ እንገለብጠዋለን ይሄውላችሁ አሁን ይሄን መጋገሪያዬን ይሄንን ትንሽ ዘይት አድርጌ ዱቄት ነስንሼ እንደዚህ ባዶ አድርጌዋለሁ እንደዚህ ለምንድነው በኋላ ቂጡ እንዳይዝብኝ ነው ማለት አልወጣ ብሎ እንዳያስቸግረኝ ቀላል እንዲሆንልኝ ለማድረግ ብዬ ነው እና እናንተም እንደዚህ ኦይል ስፕሬይ ወይንም ቅቤ ወይንም ዘይት አድርጋችሁ ዱቄት በትናርጋችሁ በኋላ ስታክ እንዳያደርግ አሁን ይኸውላችሁ እንትን ያዘጋጀነውን ሊጥ የኬክ እንትናችንን ባለራችን እዚህ ላይ እንጨምራለን ማለት ነው አሁን ይኸውላችሁ ይሄንን እንደዚህ ገለብጣለን አሁን
350 ከ30 እስከ 35 ደቂቃ ኩክ እናደርገዋለን። 350 ፋራናይት ኖት ሴልሲየስ ከፋራናይት እና እሱን ካልኩሌት ታደርጋላችሁ። አሁን ትንትላላችሁ ግን እንትን ቢል ለማውጣት ሁሉ ቀን በቱት ፒክ ወይንም በቀጭን ኦብጀክት በሆነ ነገር ወቅታችሁ ክሊር ንጹህ መውጣት አለበት። ሊጥ ነገር ካለው እንደገና 5 ደቂቃ የሚያስፈልገውን ጨምሮ ማብሰል ያስፈልጋል። እና አሁን ወደ ኦቨናችን ወስጄ ኩክ አድርጌ አመጣዋለሁ አሳያችሁ። ይኸውላችሁ አሁን እንግዲህ ኬካችን በስሏል። ሁሉ ጊዜ ሲበስል ይሄን ከታችሁ እንደዚህ ይሄ ክሊን መሆን አለበት። ልክ እንደዚህ ይሄ አሁን ነው የወጣው። ይሄን እንኳን መንካት አልችልም። ይኸውላችሁ እንደዚህ ክሊን መውጣት አለበት። አሁን ይሄ በሰለ። ይሄን እንግዲህ በደንብ መቀዝቅዞ እንትን ማለት አለበት አሁን ለኬካችንን ለመስራት እና ይሄን አቀዝቅዘን እንመጣለን። አሁን ኬካችንን እንደዚህ አድርገን እንሰነጥቀዋለን። አሁን የሚያስፈልግ ዊፒንግ ክሬም፣ ሹገር እና ኮካኦ ፓውደር ናቸው። አሁን ዊፒንግ ክሬማችንን መምታት እንጀምራለን። ዊፕ ማድረግ እንጀምራለን። አሁን እንደዚህ አድርገን ዊፕ እናደርገዋለን ቲክ እስከሚሆን ድረስ እና እንዴት እንደማደርገው ተከታተሉት። አሁን እንግዲህ ክሬማችን እየወፈረ ነው። ይሁት እንግዲህ እንደምታዩት ነው እየወፈረ ነው። አሁን ሲወፈር እንግዲህ አሁን ቀስ እያልን ስኳራችን መጨመር እንጀምራለን እና ስኳራችን ስንጨምር አንድ ላይ አይደለም ቀስ እያልን ነው። አሁን እንዲያደርግን ቀስ እያልን አለበለዚያ ሊሰበርብን ይችላል እና ሊኩዊድ ሊሆንብን ስለሚችል እና ቀስ እያልን ስኳራችን እንጨምራለን ማለት ነው። ልክ እንደዚህ አሁን መጠንቀቅ አለብን። ልክ እንደዚህ ትጨምራላችሁ ማለት ነው። አሁን የሚቀጥለው ደግሞ ኮካኦ ፓውደር ነው። አሁን ኮካኦ ፓውደር ካልተጠነቀቃችሁ አቧራ ሊሆን ይችላል። ልክ እንደዚህ ማለት የምልህ ብዙም ቀስ እያልን ካልከንትን አሁን መጨረሻችን እንግዲህ ይሄን ይመስላል። ይሄ ነው እንግዲህ እንትናችን ይሄውላችሁ እንደዚህ ነው። አሁን ይሄን ለፊሊንጋችን ሬዲ ሆነ ማለት ነው። አሁን የሚቀጥለው ስቴፕ እንግዲህ ይሄ ፊሊንጋችንን እንደዚህ በፓይፒንግ እንትኑ አስገብቼዋለሁ። አሁን ልክ እንደዚህ ራውንድ እያደረገን ልክ እንደ እንጀራ በኋላ በእጃችን ሜስ እንዳይፈጠር ይሄ ኢዚ ዌይ ነው እና እንደዚህ አድርገን እናደርግና ከዛ በኋላ ይሄን ወደ ጎን እናደርግና በስፓቹላ ስፕሬድ እናደርገዋለን። ልክ እንደዚህ ይኸውላችሁ እንደዚህ ስፕሬድ እናደርገዋለን ማለት ነው። አሁን ይሄ የመካከለኛውን ፊሊንግ ሞላን ማለት ነው። አሁን ደግሞ የሚቀጥለውን ስቴፕ እንሄዳለን። አሁን እንግዲህ የግማሽ ቅድም የቆረጥነውን አምጥተን በዚህ ፊል ባደረግነው ላይ እናስቀምጣለን ማለት ነው። አሁን እንደምታዩት ይሄኛው የቂጡን ወደ አፕሳይድ ዳውን አድርጌው ነው። ምክንያቱም በቂጡ በታች በኩል ያለው ፍላት ስትሬት ስለሆነ በዛኛው በኩል ያለው በጋገርንበት በኩል ቢሆን አይመችም። ስለዚህ ይሄኛው ፍላት ስለሆነ በቂጡ በኩል አድርገን ነው የምንሰራው ፍላት ሰርፌስ እንዲኖረን ማለት ነው። አሁን ልክ ቅድም እንደሰራ ነው። አሁንም ይሄንን ዙሪያውን እናደርጋለን። አሁን እንግዲህ ይሄን በዚህ በፊሊንጉ በቾኮሌቱ እንትን ሙሱ በጠቅላላ ዙሪያውን ከቨር ማድረግ ማለት ነው። አሁን እንግዲህ እንዴት እንደማድረግ እዩት። አሁን እንግዲህ እንደምታዩት ዙሪያውን ለቀለኩት ማለት ነው። ልክ እንደ በዛው ሜተድ እንዳሳየዋችሁ በዚህም በዛም እያደረግን ዙሪያውን በቾኮላቱ ሙስ እንደ ሞላ ነው ማለት ነው። ለቀለኩት ማለት ነው። ኮኮ ዱቄት፣ ስኳር፣ ክሬም፣ የጀላቲን ዱቄት መጀመሪያ አሁን እንግዲህ የጀላቲን ዱቄታችንን እንጨምራለን። ግማሽ ካፕ የፈላ ውሃ እናደርግበታለን። አሁን እሱን መቀላቀል እንጀምራለን። በሹካ እናማስለዋለን። እንደዚህ አድርገን እናማስለዋለን። አሁን እንደዚህ አማስለን አሁን ወደ ጎን አድርገን ወደሚቀጥለው ስቴፕ እንሄዳለን ማለት ነው። ይሁት እንደዚህ አሁን እንደዚህ አድርገን እናማስለዋለን ማለት ነው። አሁን ይኸውላችሁ
አሁን ይሄን ወደ ጎን እናደርግና አሁን የሚቀጥለው ደግሞ እንግዲህ ድስታችን እሳት እናሞቃለን አሁን በዚህ በደሞቀው ድስት ላይ ክሬማችንን እንጨምራለን አሁን እንግዲህ ክሬሙን እንጨምራለን አሁን ክሬማችንን ከጨመርን በኋላ የሚቀጥለው ስቴፕ ደግሞ ስኳራችንን ነው ይሄው ስኳራችንን እንጨምራለን ማለት ነው አሁን ስኳራችንን እንጨምራለን እና ስኳራችንን ጨምረን አሁን እናማስለዋለን ይሄንን እንደዚህ አድርገን እናማስለዋለን እንዴ ካማሰልነው በኋላ የካካኦ ፓውደራችንን እንጨምራለን አሁን ካካኦ ፓውደራችንን ቀስ እያልን እንቀላቅላለን አሁን እሱን ከቀላቀልን በኋላ የሚቀጥለው ስቴፕ እንግዲህ አሁን መጀመሪያ ግን እሱን በደንብ ማማሰል አለብን ልክ እንደዚህ አድርገን ማማሰል አለብን ምስል ሁሉም ከተቀላቀለ በኋላ የሚቀጥለው የጄላቲን ሚክሳችን ቅድም የቀላቀልነው በሙቅ ውሃ እሱን እንጨምርበታለን ማለት ነው አሁን እሱን ከጨመርን በኋላ አለቀ ማለት ነው የዚህ ስቴፕ አሁን እንግዲህ ወደሚቀጥለው ስቴፕ መሄድ አለብን አሁን ይሄኛውን ግን በደንብ ሜክ ሹር መቀላቀሉን ማወቅ አለብን እና እንደዚህ ነው ወደሚቀጥለው ስቴፕ እንሄዳለን አሁን የሚቀጥለው ስቴፕ እንግዲህ አሁን ይሄንን ጓጓላ እንዳይኖረው በማጥለያ ማጥለል ማለት ነው ይሄ እንደዚህ አድርገን ጥልል እናደርጋለን ጓጓላ በኋላ ስንጠቀምበት ጓጓላ እንዳይኖረው ምንም አይነት ጓጓላ አይኖርም ይሄ ነው ግሌዙ እንግዲህ ማለት ግሌዝ የሚያደርገው ሻይኒ መስተዋት የሚያደርገው ይሄ ፓርት ስለሆነ ጓጓላ ስለማያስፈልገው በዚህ አጥልለ እናስቀምጣለን ማለት ነው እንግዲህ አውጥተን ወደ ሩም ቴምፕሬቸር ቀዝቀዝ እንዲል ማስቀመጥ አለብን ማለት ነው ከዛ በኋላ አሁን እንግዲህ የሚቀጥለው ስቴፕ ይሄው እንደምታዩት አሁን ያን ቀዝቀዝ ያለውን በረድ ያለውን ክሬም ምክንያቱም ክሬማችንን ከላይ እንዳያቀልጥብን ስለማያስፈልግ አሁን ግሌዙን እንደዚህ እናፈስበታለን ማለት ነው ታዩታላችሁ አሁን ይሄ ነው ማለት ነው ቾኮሌት ግሌዝ የሚያደርገው ያ ግሌዙን እንትን ውስጥ ጨምረን ግሌዙ ነው እንጂ በቃ ሌላ ታምር የለውም እንግዲህ ይሄውላችሁ ይሄን ይመስላል ግሌዙ እንግዲህ እንደዚህ ያልን ቀስ ያልን ማዳረስ ማለት ነው አሁን ዙሪያውን እናዳርሰዋለን ቀስ ያልኩ የጎደለበት ቦታ ያያየው ማፍሰስ ማለት ምክንያቱም ምንም በማጥለያ ስላጠለል ነው ምንም አይነት ጓጓላ የለውም አሁን እንደምታዩት ነው ይሄው ሁሉም ዙሪያውን እናፈስበታለን ማለት ነው ይሁት አሁን ተከታተሉት እንዴት እንደማደርገው እንግዲህ ይሄን ይመስላል ቾኮሌት ግሌዝ ኬክ አሰራሩን ስቴፕ ባይ ስቴፕ ስለሆነ ረጅም ይመስላል እንጂ ሁሉንም አንዴ ተዘጋጅታችሁ አንዴ የሚሰራ ስራ ለእናንተ እንዲመቻችሁ በማለት ነው የከፋፍሉ ያሳየዋችሁ እና አይ ሆፕ አንደርስታንድ እንደምታደርጉት አውቃለሁ እግዚአብሔር ይስጥልኝ ስላያችሁኝ አመሰግናለሁ ደህና ቆዩ